ተመልካቾቼ እንደምን ዋላችሁ? የዛሬውን ትምህርት ልሰጣችሁ የፈለኩበት ምክንያት ቀደም ሲል ነጭ አዝሙድና ነጭ ቅመም አንድ ነው ወይ ተብሎ በተጠየቀው ጥያቄ ላይ መልስ ሰጥቼ ነበር። እዛ ላይ እንደገና ደግሞ ጥያቄና መልስም ፕሮግራም ስጀምር የጀመርኩበት ቪዲዮ ነው። ጥያቄውን ያገኘሁት እዛ ላይ ነው። ጥያቄው ምንድን ነው የሚለው ከዛሬ 7 ወር በፊት ልጅ ወልጃለሁ። ለገንፎና ለአጥሚት መስሪያ የሚያስፈልጉ ነገሮችና ገንፎና አጥሚቱንም መስራት አልችልም። ስለዚህ እማዬ ንገሪኝ የሚል ነው። ይሄ ነው ጥያቄው የሚመስለኝ። እንግዲህ ይሄንን ጥያቄ ተመርኩዤ ለህፃናት ምግብ በምንሰራበት ጊዜ መዘጋጀት ያለብንን ነገር ማወቅ አለብን። ይሄ ማለት ምን ማለት ነው? ቀድመን የምናውቃቸው ነገሮች ሊኖሩ ይገባል። ዝም ብሎ ወደ ምግብ መስራቱ ላይ ከምንሄድ ቅድሚያ ማወቅ ያለብንን ነገር ማወቅ ስላለባችሁ ይሄ ጥያቄም ሆነ ሌላው ጥያቄ ለጠየቀው ሰው ብቻ አይደለም የሚጠቅመው፣ ለሌላው ላልጠየቀው ሰውም አብሮ ይጠቅማል። ብዙ ትምህርትም ይሰጣል። ያው በተግባራዊ ማሳየቱ ቀርቶ በቃል ይሆናል እንጂ ዞሮ ዞሮ ትምህርትን በቃልም በተግባርም መማር ስለምንችል ይሄንን ግንዛቤ ውስጥ በማስገባት ቅድሚያ ወላጆች ወይም እናቶች ሊያውቁ የሚገባ ነገር ስላሉ ይሄንን ቢያውቁ ይጠቅማቸዋል ብዬ የገንፎና የሙቁን ወይም የአጥሚቱን አሰራር ከመንገሬ በፊት ይሄንን ላስተምር በሚል አዘጋጅቼዋለሁ። ርዕሱንም የእናት ምክር ብዬዋለሁ። ቀደም ሲል የእናት ምክር በሚል ትንሽ ይጠቅማል ያልኩትን የማስተምረው ያስተማርኩት አለ። ይሄም ከዛ ጋር ስለሚመሳሰል የእናት ምክር በሚለው ርዕሱን ሰጥቼ ማስተማር ጀምራለሁ ማለት ነው። ይሄንን እና ቅድሚያ እንግዲህ ልታውቁት የሚገባው ወይም ሊያውቁት ቢገባ ይጠቅማቸዋል ብዬ ያሰብኩት የሚከተሉት ናቸው። አነባዋለሁ። ለህፃናት ምግብ ከማዘጋጀታችሁ በፊት ይህንን እወቁ። አንደኛ፣ ለህፃናት ምግብ መመገቢያ የሚመቹ እቃዎችን ማዘጋጀት። ሁለተኛ፣ ህፃናት ከጠቡና ከተመገቡ በኋላ እንዲያገሱ ወደ ትከሻ ቀና አድርጎ መያዝን። ሶስተኛ፣ መናገር ስለማይችሉ እንጂ ውሃ እንደሚጠማቸውና መጠጣት እንዳለባቸው ማስፈለጉን። አራተኛ፣ ምግቡ ከመሰራቱ በፊት የህፃናት ጥርስና ጨጓራ ወዲያውኑ መፍጨት ስለማይችል እድሜያቸውንና ችሎታቸውን ያገናዘበ መሆኑን። ቀጠንና ላላ ብለው መሰራት እንዳለባቸው። ይህንን ቅድሚያ ማወቅ አለባችሁ ማለት ነው። አሁን ይህን ካወቃችሁ ምግቦቹ እነማን ቢሆኑ ጥሩ ነው? አዋቂ የሚበላውና ህፃን የሚበላው በጣምም ሆነ በአሰራር አንድ አይደለም እና ምግቦቹ ይሄ ቢሆኑ ወይ በዚህ መልኩ ቢዘጋጁ ጥሩ ይሆናል ያልኩትን አነብላችኋለሁ። ምግቦቹ እነማን ናቸው ወይስ ምን መዘጋጀት አለበት? ለሙቅ ወይ ለአጥሚት ወይም ለገንፎ ሙቅና አጥሚት አንድ ነው። ለገንፎ የሚሆኑትን ዱቄቶች አስፈጭቶ ማዘጋጀት። እነዚህ ዱቄቶች በአጥሚትነት ስንሰራቸው ስኳር ወይም ማር ልንጨምር እንችል ይሆናል ካለማወቅ የተነሳ ለህፃናት ማለት ነው። ህፃናት ምንም አይነት ጣዕም አያውቁም። ከልጅነት ጀምሮ በጣፋጭ ጨምረን ከምናስለምዳቸው ይልቅ እንዲሁ ብንጨምርም እንኳን አጥሚቱ ላይ ሳያስታውቅ ጣፋጭን ጨምረን መስራትና ለልጆቹ መመገብ እንዳለብን ይጠቅማቸዋል። ይህንን ማወቅ ይገባቸዋል። ምክንያቱም ከልጅነት ጣፋጭ መጀመር የለባቸውም። ሁለተኛው ቅመም የሌላቸው ምግቦች ቅመም ጨምረን አንሰራም ማለት ነው። ሶስተኛ የማይኮመጥጡ መሆን አለባቸው። አራተኛ የማያቃጥሉ ወይም ደግሞ የማይለበልቡ መሆን አለባቸው። 5 ልመው የተፈጩ ፍራፍሬዎችንና ጭማቂዎች መሆን አለባቸው። 6 ከቀይ ስጋ ከአትክልትና ጥራጥሬ የተሰሩ የሾርባ ጭማቂ ፈሳሽ ክፍል እነሱንም መመገብ ይቻላል። እንደዛ አድርጎ ማለት ነው።
ለምንድን ነው መጠለል ያለበት? ያው ታውቁታላችሁ፣ በፈሳሽነት ብቻ መመገብ ስለሚችሉ ነው፣ እንደ እድሜያቸው ስለሆነ ነው። ሌላው እንደ ማሳሰቢያ ነገር ነው የጻፍኩላችሁ። ብዙ ጊዜ በየቤቱ በህይወቴ ሲያጋጥመኝ ማለት ነው ብዙ ህፃኖች እንደ ልባቸው ምግብ አይመገቡም። ብዙ የሚወዱት አለ፣ የሚጠሉት አለ። ጣዕሙ እንደዚህ ነው፣ የደቀቀ ነው፣ ያልደቀቀ ነው፣ እንዴ ነው ይላሉ፣ እንደየእድሜያቸው ማለት ነው። ግን መጀመሪያውኑ ለህፃናት ምግብ መስራት በምንጀምርበት ጊዜ ወይ ህፃናት ምግብ መብላት በሚጀምሩበት እድሜያቸው ጊዜ ጀምሮ ከጡጦ በኋላ የምንሰራው ምግብ አይነት ጣዕሞቹ ሊለያዩ ይችላሉ። ለምሳሌ የአጥሚትን የገንፎን ይሁን ሌሎቹንም ነገሮች እንደሚመቻቸው አድርገን ሰርተን ልንሰጥ ነው ማለት ነው። በዛን ሰዓት የልጆች ምላስ ጣዕምን አያውቅም። የሚወዱት የሚጠሉት ሊኖር ይችላል፣ የማይቀበሉት ሊኖር ይችላል። በዛን ሰዓት እነሱ አይበሉም ብለን ብንተው የተለያዩ ምግቦችን እየመረጥን ይሄ ነው ጥሩ ይሄ ነው መጥፎ እያልን ዝም ብለን የምንሰጥና ያልፈልጉትን የምንተው ከሆነ ለህፃናቱ የምግብ ፍላጎት ይጎዳቸዋል። ምክንያቱም አይፈልጉትም እንተዋለን፣ የሚፈልጉት ይሄ ነው ብለን እንሰጣለን። ሌላም እንደዚሁ አይፈልጉትም እንላለን። መመገብ ያለባቸውን የምግብ አይነቶች ከህፃንነታቸው መርጠን ከሰጠናቸው ያገኙትን ምግብ መመገብ ስለሚቸገሩ መጀመሪያውኑ ማለማመድ ያስፈልጋል። ጠንክራችሁ ማለማመድ ያስፈልጋል። ተቸግራችሁም ቢሆን ካልሆነ በስተቀር እነሱ አውቀው አይደለም እምቢ የሚሉትና በኋላ ለእናንተው ያስቸግራሉ። እነሱም ያገኙትን ምግብ እንዳይበሉ ይቸገራሉ። ስለዚህ ቀስቀስ እያላችሁ ማለማመድ ያስፈልጋል። እንደውም በአንድ ጊዜ ማጉረስም ባይሆን ትንሽ በንጹህ ጣታችሁ በዚች ምግቡን ነካ ታረጉና በጣም የሚያስቸግሩ ከሆነ እዚች ገንፈራቸው ላይ ቀባ። ምክንያቱም እዚች ጋር የተቀባቸው ትንሽ ነገር እንደዚህ አፋቸውን ሲያንቀሳቅሱ ለማዋጥ ለመጥባት ሲሞክሩ በዛን ሰዓት ጣዕሙን ቀስ እያሉ እየለመዱት ይመጣሉ። እና እንደዛ ነው የምግብ አሰጣጥ መጀመር ያለበት። ካልሆነ ያስቸግራሉ። በየቤቱ በጣም ችግር እያየሁ ነው በምግብ አመጋገብ ማለት ነው። የለመዱትን ብቻ ይወዱና ሌሎቹን አልበላም ይላሉ፣ ይጎዳሉ፣ ወላጅ ይቸገራል። እኛ ልጆቻችን ካልበሉ ደግሞ በጣም ደስ አይለንም። ሰውነታቸው ይጎዳሉ ብለን ከማሰብም ውጪ እኛም ደግሞ ልጆቻችን መብላት ሳይችሉ በጣም ነው የሚረብሽን እና በዛ መልኩ ብታለማምዱ ብዬ እላለሁ። የዛሬውን ትምህርት በዚህ ጨርሻለሁ። በሌላ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ። ተመልካቾቼ እንደምን ዋላችሁ? የዛሬውን ጥያቄ ያገኘሁት ነጭ አዝሙድና ነጭ ቅመም አንድ ነው ወይ የሚል ቪዲዮ ላይ ነው። ምንድነው ጥያቄው? የ7 ወር ልጅ አለኝ። ገንፎና አጥሚት መስራት ስለማልችል ንገሪኝ፣ አሳይኝ የሚል ጥያቄ ነው። በዛ መሰረት በጽሁፍ አቀርባለሁ። ምክንያቱም ስናገር አንዱን ትቼ አንዱን ይዤ ጥዬ እንዳይሆን እንደዚህ ይሻላል ብዬ ነው ያዘጋጀሁት። አነባዋለሁ። እሺ፣ አሁን እሷ ወደ ጠየቀችው ጥያቄ እንሄዳለን። ጥያቄው ምንድነው? የዛሬ 7 ወር ወልጃለሁ። ስለ ህፃናት ሙቅና ገንፎ አሰራር አላውቅም፣ አስተምሪኝ የሚል ነው። መልሱ የሚሆነው እንግዲህ ቀጥዬ የምጠቅሳቸው ነጥቦች ናቸው። አንደኛ፣ ሰዓትና ጊዜ ከሌለሽ ስራን ለማቃለል የገንፎና የዱቄት እህል አጥሚት ከባልትና ማግኘት ይቻላል። ካልሆነ ግን ባጭሩ ዱቄቶችን እንዴት እንደምታዘጋጂ ልንገርሽ። ለሌሎችም ተመልካቾችም ይጠቅማቸዋል። ቅድም ገልጫለሁ ይሄንን። የገንፎን ዱቄት በሁለት መንገድ ማስፈጨት ይቻላል። አንደኛ፣ ነጭ ገብስን ፈትጎ አምሶ አበጥሮ ፀሐይ አስመትቶ በንጹህ ወፍጮ ማስፈጨት። ሁለተኛ፣ ለገንፎ ዱቄት ለማስፈጨት በተዘጋጀው ላይ የገብሱን ሩብ የሚሆን አጃና ነጭ ስንዴ እንደ ገብሱ
ተዘጋጅቶ አንድ ላይ ከገብሱ ጋር ቀላቅሎ ማስፈጨት። ይሄ ማለት ምንድን ነው? ገብስ ብቻውንም ማስፈጨት ይቻላል። እንደገና ሌሎች እህሎቹንም የጠቀስኳቸውን ጨምሮ ማስፈጨት ትችላለሽ ማለት ነው። ሌላው ሁለተኛው አሰራር የአጥሚት ዱቄትን ለመስራት የሚያስፈልጉ ነገሮች አሉ። እነሱን እጠቅስልሻለሁ። አንደኛ የተፈተገ ገብስ፣ ሁለተኛ ንጹህ አጃ፣ ሶስተኛ ጥቁር ጤፍ፣ አራተኛ የበነቆለ ወይም ያልበነቆለ ስንዴ። የበነቆለውን ስጠቅስ ትዝ ያለኝ አለ ስለ አበነቃቀል አስተምሬያለሁኝ። ስለዚህ ያንን የአበነቃቀል ቪዲዮ ማየት ትችላላችሁ ማለት ነው። አምስተኛ ዘንጋዳ፣ ስድስተኛ ምስር ክክ፣ ሰባተኛ አኩሪ አተር፣ ስምንተኛ በቆልት አብሽ፣ ዘጠነኛ ጨው ለጣዕም ትንሽ። እነዚህ ናቸው እህሎቹ። ይሄ እኔ አጥሚት ሳዘጋጅ የምጠቀመው እህል ነው። አነስም በዛም አድርጎ መጠናቸውን እንዳቅምም አድርጎ ማስፈጨት ይቻላል። የግድ እነዚህ ሁሉ ይሁኑ አይደለም። ዋናዎቹ እህሎች የአጥሚት እህል አጃ ነው። ቀጥሎ ደግሞ ገብስ ነው። ከዛ ውጭ ግን የተለያዩ እህሎች የተለያየ ጥቅም ስላላቸው ለልጆቻችን ከተለያዩ የእህል አይነቶች ጥቅም እንዲያገኙ ነው። ለልጅ ብቻ አይደለም፣ ይሄ ለአዋቂም ይጠቅማል ማለት ነው፣ አደበላልቆ መብላት። ዋናው የአጥሚት ዱቄት መነሻው አንደኛ አጃ፣ ሁለተኛ ገብስ ነው። እንደ እኔ አመጣጠን 3 እጅ አጃ 1 እጅ ገብስ ሆኖ አንድ ላይ ተቀላቅሎ የነርሱን ሩብ ያህል ከላይ የተጠቀሱትን ከጨው በስተቀር ሁሉንም አምሶ ቀላቅሎ አስፈጭቶ ማዘጋጀት ያስፈልጋል። እንግዲህ ከጨው በስተቀር ያልኩት ምንድን ነው? የምታውቁት ነው። አንደኛ ጨው መብዛት የለበትም። ላፍ ሳያስታውቅ ነው ጨው መጨመር ያለብን አጥሚት ስንሰራ። ለአዋቂም እንደዛው ነው። የአጥሚት ሰርቼ የለቀኩት ቪዲዮ ላይ ማየት ይቻላል። ስለዚህ ማጣፈጫና ጨው እንደ ፍላጎት ነው። ለልጆቻችን ደግሞ እነዚህ የሚጣፍጡ ስኳር ምናምን ነገሮችና ጨው በፍጹም መብዛት የለባቸውም። የሚሆመጥጡ ነገሮች ለጨጓራቸውም ጥሩ አይደለምና ተጠንቅቀን ነው መስራት ያለብን። ለዛ ነው። ሌላው ይሄን ጠቅሼዋለሁ። በጣም ላስገነዝባችሁን ፈልገው ምንድነው ሰው እንዳቅሙ ነው የሚሰራው። ስለዚህ በሁለትም እህል በሶስትም እህል በአራትም እህሉን ያገኛችሁትን በአጥሚት መልክ ሰርታችሁ መመገብ ይቻላል ልጆችን ማለት ነው። የገንፎንም እህል እንደዛው እና የአጥሚትና የገንፎ ዱቄት አሰራር እና ማግኛ ዘዴው መንገዱ ይሄ ነው። እንግዲህ እግዚአብሔር ልጅሽን ያሳድግልሽ። የዛሬውን ጥያቄ መልስ መልሼ ጨርሻለሁ። በሰላም በሌላ ጊዜ ለመገናኘት ያብቃን። ደህና ሁኑልኝ። ደህና ቆዩኝ።